ሙይ አይ እሞ አቤ የሚፃፍ ነገር አለ አዎ አለ ምን ነበር ስሜን ላስቀይር ከምን ወደ ምን ከመቅደስ ወደ ኤቢ ኤቢ ልትባይ አዎ እሺ ዛሬ ትንሽ ረፍት ፕሮግራማችን ላይ ልቀይር ዛሬ ትንሽ ረፍት የማልጽፈው ነገር የለምና የማምልከቻ ምናምን የሚጽፉት ነው እነሱ ጋር ሄጄ ነው ረፍት መስጣጭ ምንና ማስረጃ ወደና ማስረጃ የሚጽፈው ለፍርድ ቤት አለ ምንም ያለ ነገር የለም የማይገጥም የለም እኔ ዛሬ ያው ስም ለማስቀየር ብሶ ይመጣል አዎ ወክልና ሁሉ አስሞልታችሁ ነው የምትልኩት አሉ በሚከፋው ያለ ያላሰበው ነገር ስለዚህ ደሙ ምን አይቻለሁ መሰለሽ ሰልፍ ተብቁና ለሰልፍ ለስራ ይመጣል ለሰልፍ ላይ የማሩት የለም ይባል ይው ላስፍዬ እንደው በጣም ለተቸገርኩት ወክልና ሰጥቼ ነው ይላሉ በቃ ምን አለፈሽ በጣም አሪፍ ፕሮግራም ነው በጣም እንደሚያጓጓና እንደሚያዝናና ልጠራጠር ልክ ነሽሙ ትንሽ ረፍት ዛሬ እንግዲህ ደሞ የት ነው መሰላችሁ የተከሰተኩት መገናኛ ደራርቶች ሁሉ ህንጻ የሰነዶች ምዝገባና ማረጋገጫ እዚህ ረፍት መሰጣችሁ ሰዎች ይሆናሉ እነሱን ላናግራችሁ ሚጻፍ አለ ሚጻፍ አለ ሚጻፍ አለ ሚጻፍ ሚጻፍ እነን ያዘው ነው ሚጻፍ የጋብቻ ያኛ እናግነው የጋብቻ መዛጅ ይመጣል ይቻላል ይቻላል የጋብቻ ይዘን እንደምን አደራችሁ እንደምን አደረ አስፋው በጊዜ በጊዜ ሰላም ነው ሰላም ነው እንዴት ነህ እንደምን አለሽ ደህና ነህ ደህና ነሽ ሰላም ነው ዛቤር ምስክር አለና እንግዲህ እንደምታወቀው አውረፍት ልሰጥ ነው የመጣሁት እኔ እታች ያሉት ለነሱ አውረፍት ልሰጣቸው ታቻችሁ የሚጻፋለ እኔ አባ የሚጻፋለ ምናምን ይደረ ስለዚህ የነዚህ ልጆች ምንድነው ትክክለኛ ሚናቸው ያው እንደሚታወቀው ስራችንኛ ጽሁፍ ነው ውልና ማስረጃ ባለበት አካባቢ ቢሮ ተከራይተን ነው የምንሰራው ስለዚህ በምንሰራበት ሰዓት ቢሮአችን አሁን ለምሳሌ ይሄኛ ቢሮ ፍለፊት ነው ሰው እንደመጣ ቢሮአችንን ማግኘት ስለሚችል እዚሁ ቁጭ ብሎ ቁጭ ብለን እንሰራለን ታች ደግሞ ያሉት ልጆች ቢሮአቸው ወደ ውስጥ ይሆናል ብዙ ከስተመር አይኖራቸውም ስለዛ ከታች ቆሙና በተራ ለምሳሌ ሰው ከሩቅ ሲመጣ ያ ያሉ እሱ ለኔ ጠይቀዋለሁ ብለው አንዷ ካለች ሁሉም አይጠይቁም አንዷ ናት የምታናገር ኦኬ ከዛ ሚጻፍ ብለው ይጠይቁሃል የቀደመ የቀደመ ያየ ቀድሞ ያየ እሺ ይዛህ ትመጣለሽ ቢሮ ውስጥ የምትፈልገው ምንድነው ክልና ነው ሽያጭ ነው ኢንፎርሜሽን ተነግራለች ከዛ በኋላ የተመቸህን አንተ የነገርካትን ውክልና ከሆነ ለምሳሌ መታወቂያህን ትጠይቃለች ስለምን እንደምትወክል ትጠይቃለች ትጽፍልሃለች ፎቶኮፒ ታደርግልህና ያይዛት ሸኝሃለች ወደ ውልና ማስረጃ አንተ አጽድቀስ ከመትወጣ ድረስ እሷ ደግሞ ሌላ ሰው ለማምጣት ትሄዳለች ማለት ነው። እና መመላለስ ነው እንግዲህ ነው። እዚህ ሲሚሳም ሰራው ሰራለ ኮፒ ታደርጋለህ። በጣም ጥሩ። መረጃ ደግሞ ያው አንዳንድ መረጃዎች አንተ ያው እንደ ጀነራል ያለህ ነገር ውቀት ካለ ትነግራቸዋለህ። አው ግን አንዳንድ ጊዜ ይስገርምሽ አሰልቺ ነው በዚህ በእንደዚህም ቦታ ጋር ማለፍ ይጎትቱሻል። አይ ጎትቱ መሸሻዬ ሙት አንዴ ሸሚዜ ቁልፍሉ በጣት ሰው ሁሉ መንደር የተደበደበ ሊዋል ነው ያውና ስለዚህ ታሽሩን ማለት ነው ታሽ ተወርድና ልጆቹ ይነግሩሃል የሚደረገው አዎ ከዛም ድረም ታደርገው ያው ከልጆቹ ጋር ግጭት ላለ መፍጠር አዎ መቅደም አለብ እኔ እንግዲህ ለዛውም ደራርቱ ፎቅ ላይ ልቀደም እሺ ስለዚህ ታሽሉ ሰድ አብረምት እሺ መጣው ሰው ዘው ነው ነገርኩ ሰው ዘው ሰላማዊ ሰልፍ ነው ማስመሰል ሚጻፋለ ምንድነው ክስ ነው ወይስ ውርስ አስፋው አይ ሚጻፍ የለም ሰላም ሰላም ነው ይሄው ጉጉደው እንደምን ነው እንዴ ማለት ነው ሌላ ሰው እኔ ገዛ ነው አሁን ለሌላ ሰው ማዘው ስለፈለገ እሷ ለኔ ወክልና ስለታይማ አምስት አመት ሞልቶታል ትሩ ቤቷ እሺ ካርታ ምናምን አውጣቻል ሁሉ እናውጣለን እሺ መታወቂያ እሺ መታወቂያ ፎቶኮፒ ኮፒ እንደምታቀው ሶስት ብር ገብቷል ለዛው እኔ ሆኔ ቀንስኩልኝ እሺ
ሰነዶች ማረጋገጫ? አዎ ጻፍላችሁ። እሺ ናቡ። ከዚህ በፊት በሰማችሁ የተከፈተ ሰነድ አለ? ይያላ። አንተ ዘታጣቂ ወይ አንተ ሰላሙን ነው? አዎ ይውላ። ፈልፍዬ ነው አጣው። አስፊ እኔ አስተካክላለሁ እኔ ጨርሰላችኋለሁ። አንተ ግን ከታች ወርደ ሌላ ከስተመር አምጣ። እነሱ ያለቀ ስለሆነ በጣም ሌላ የሚጻፍ ይዘና አመጣ አንዲ አንደር ደርደር ሰሊ ቴንክ ዩ ኒክ ስለ በጣም ጥሩ እሺ በቶሎ ሸኝልን እሺ ችግር የለ ሚጻፋል እ ሚጻፋል ሚጻፍ ሚጻፋል እ ጽሁፍ በስም ምን እንስማማል አለ አዎ ያው ቀንሽለት አንድ ብር ስንት ነው? ወክ 99 እናረጋግጥ። አዎ አስፋው ስለመጣ። አዎ ሚጻፍ አለ? እ? ፎቶኮፒ መረጃ እ? ፎቶኮፒ ና። ያው ፎቶኮፒ ስንት ነው ፎቶኮፒ? 3 ብር። 3 ብር ሁለት ጀርባና ፊት ለፊት 6 ብር ነው አስፍሽ። እሄ እሺ አርግለት በቃ እኔ ሌላ አስፋይጂን እሺ ያው ይሄን ማለት ስንት ከነሰድ እ እንደውም የተመላለስኩበት ስንት ነው 6 ብር አስር ብሩን ተቀበዩ ሚጻፍ ፎቶኮፒ መረጃ እ ሚጻፍ አለ ወይ ሚጻፍ አለ ሚጻፍ ሚጻፍ አለ እውነት ባይኖርም ዝም ብዬ ፎቶኮፒ ላድርግልህ ሚጻፍ አለ የለም ፎቶኮፒስ በመሸሻ ሞት አንድ ስራ ዘጠኝ እንጂ ሚጻፍ አለ የለም ሙዬ ሚጻፍ አለ እስቲ እኔ ላውራ ሚጻፍ አለ እ ሚጻፍ ፎቶኮፒ ፎቶኮፒ አለ ወይ ወይ እግዚአብሔር ይመስገን ደህና አደርሽ ሚጻፍ አለ ያንደ ና እውነት እ እውነትሽን ነው አለ ሚጻፍ ነገር ካለ ያው ነሱ ይጽፋል እኔ አውቃ መጣው መጣው እሺ ዛ ዘይጅ መጣው ዛሬ በዚህ የሚያልፍ ሰው ሁሉ ማጻፍ አለበት ውክልና አለ ባሁን ውክልና አለ ስጦት የራሴ ንብረት ያናግሩኝ ማልፈልኩ ሚጻፍ አለ እሺ አዎ በእናትሽ ከጄ ላይ ነው ሰድቻት አንቺ ቆይ ሚጻፍ አለ እ ውክልና የቤት ሽያጭ የመኪና ሽያጭ ያለቀ ጉዳይ ነው ሰው ነው እሺ እሺ ይቅናውት ይሄ አላዋጣኝም ላይ ቤት ይሻላል ሚጻፍ አለ አባ ሚጻፍ ፎቶኮፒስ እ ፎቶ ምን አነሳለን ላይ ሊድና ደሞ ዛለ ሞከር ምን ጀመር አዎ አዎ ምን ስራ ይከፍሉኝ ትርጉም አዎ ውሰድ እዛ ጋር የሚሰጥበት ቤት አለ ውሰድለት ፋራ ነው ራስን ትርጉም ልታል አንዴ እሺ የታል ትርጉም ና ና እኔ ምንም አልችለው ቋንቋ የለም እኔ ትርጉም ልላለሁ ሚጻፍ አለ የብድር ወይ ብድር ተብድር እህ ታብድር ትርጉም መጣው ለኔ ማበድረኛ እዚሁ እናጽፈና ሚጻፍ አለ እ እግዚአብሔር ይመስገን ፎቶኮፒሽ ፎቶኮፒ
ግን አልከፍልም ራስ ተራ እሺ ግድ ሚጻፍ ደብዳቤ እንኳን ሚጻፍ የለም ፎቶኮፒ ጨርሳቸው ጎሽ ጎሽ እሺ አዎ በዚህ ነው የምትተዳደረው አዎ በጣም አሪፍ በጣም ይቅና ሚጻፍ አለ ኖ አና ይኸው ፎቶኮፒ ማለት ፎቶኮፒ ምንድን ነው ይሄ ምንድን ነው ፎቶኮፒ ቢጠፋት አዎ ነይ የትኛው ነው ኮፒ የሚደረገው ነይ ይኸው ፎቶኮፒ አምጪ በዝርዝር ብርስጪ ይግቡ ግቡ አሪፍ ይሁን ፎቶኮፒ ወክልና ዘማዛር እ ምንድነው ፎቶኮፒ ማዮ ይሄ ፎቶኮፒ እንዴት ልታልፊኝ አይ ፍቅር መጀመሪያ ኮፒ አርገለ ስካንድ ያረግት ይላል ግን አይ ይሄ ይሻላል ይሄ ነው የሚሻል ጠንከረረለ ያው ግን ወክልና መስጠት አይከብድም እ በእውነት እኔ አልሰጥ ለማንም አልሰጥ ወክልና አይከብዳል በጣም ባባድ ነገር ነው አምኜ እንዴት እንትሰጥ አይ ወክልና በቃ ምሽጥን መለወጥ ይችላል ከባንክ በስሜ ያለኝን ገንዘብ ማነቃነቅ ይችላል የመኪና ሊብሬን ሁሉ ነገር እሱን ልሰጥ አልችልም ለዚህ አይነት ወክልና የሚሰጠው አንዳንድ ሰዎች አሉ ጭካኔ ነው ይሄ ልሽጥ ምን ረባክተ የት አይ የጌታ አካባቢ የጌታ አካባቢ እ ኮይፈጭ እስኪ ደግሞ እንትን እዚህ ቦታ ፈልግ አይ ሀፕት ማን እንደያለ ማን ነው ያሰራብኝ አሁን እስካሁን ድረስ አምስት ቱክልና ሰርቻለሁ ገጽናት የፍርድ ቤት እንትነች ትገለብጥልኛለች ይሄንን በመሸሻ ሞት ቀድጄ ማልጨረሰው እንኳን ገለጽ እኔ እንዴ አይነ ጻፊ ታዲያ ተመልሼ መጣለሁ ወገቤ ሁሉ ነው እዚህ እንደተቀጣ በእውነት ያው ጽፈልዛት አንድ ላይ ነን ይሄ ነገር ሌላ ሀገር ቋንቋ ነው እንዴ በእውነት የቁም ጽፈት ድሮ የቁም ጽፈት የሚባል ነበር ከላይ ጀምሮ አራት ገጽ ነው አራት ገጽ ጻፉና ጠብቁኝ መጥቼው ስለላ እሺ ጊዜ አይወስድ ማሁን እንጀምራለን ጀምሩና እሺ ሻምበባ አዎ አምብል እኔ ውል ሰጪ አስፋው መሸሻ ውል የምሰጠው ለሞደው ልጄ ለጃፒ አስፋው ለሳምሶን አስፋው በቅንፍ እሺ የምሰጠው ውክልና እሺ ስድስት የቤት መኪና እሺ ሰባት ተንቀሳቃሽ ሲኖትራክ ይህንን ውል ከዛሬ ጀምሮ እሺ የጸደቀ ነው አመሰግናለሁ እሺ አዎ በጣም አሪፍ ለልጅ እናመሰግናለን እሺ ልክልሃለሁ ለልጅ ትክክል ልክልሃለሁ እሺ በጣም ነው እንግዲህ እናመሰግነው እንደማወቅ ሆነ እንግዲህ እስካሁን ድረስ አልመጣችም እቺ ልጅ የምትመጣል መስሬ ነው የወገቤ ጉዳይ ደግሞ በጣም አናጋገረኝ ውይ ወይ ማሳጅ ወይ ፍሎዋ አዎ አልሆንም አለብለዛ ነው በዚህ በሳት አደገው መኪና በሳት አደገው እሷም እኮ እንደሱ በጣም ስለደከማት ነው ዛሬ ያው ካሳረፈኝ አይቀር ሙሉ ቀን ብላ ይቀረች ለዛ ነው ስለዚህ እኔም ታት እየደቢ ነው ምን ይመስላችኋል ደግሞ በሌላ ጊዜ መለስን ወደ ስቱዲዮ ቤት እሺ በጣም ጥሩ ጊዜ ነበር የነበረን በጣም አመሰግናለን እኛ የዛሬው ትንሽ ረፍት ፕሮግራማችን እንግዲህ ይህን ይመስል ነበር መገናኛ በሚገኘው ሰነዶች ማረጋገጫ ነበር ተገኝቼ ለሴት እህቶቻችን በጽሁፍ ስራ ላይ ላሉ ረፍት የሰጠሁት እንግዲህ በጣም አሪፍ ነበረ በጣም ጥሩ ነው ብዙ ሰው ጋር ተዋውቅ ያለው በጣም ደስ የሚል ስራ ነው ትንሽ አድካሚ ነው ዛሬ መቼም በህልሜ ተኝቼ ጋሼ የሚጻፍ አለው
ሚሸት ወከለና እንደምን እርግጠኛ ነኝ። ለማንኛቸውም ስቱዲዮ እንገናኝ። ይመቻችሁ።